ዛሬ እንግዲህ ከወትሮ በተለየ ኤሌክትሪክ መኪናን በኢትዮጵያ የሚለረሰጥቸው ኤሌክትሪክ መኪና እንዴት ነው ኢትዮጵያ ውስጥ ብዙ የገረሙኝ ነገሮች ስላሉ በዛ ዙሪያ ላይ አንድ መረጃ ልሰጣችሁ ፈልጌ ነው። እንደሚታወቀው ኢትዮጵያ መንግስት ሙሉ በሙሉ የአይሲ ኢንጂን ያላቸው መኪኖች እንዳይገቡ ካገደ ወራቶች ተቆጥረዋል። ያው የዶላር እጥረት ምክንያት ማለት ነው። በዛ ምክንያት እንግዲህ ኢትዮጵያ ውስጥ የኤሌክትሪክ መኪና ከቀረጽ ነፃ ሆኖ እንዲገቡ ከተደረገ ወይ ደግሞ በህግ ከወጣ 6 ወር አልፎታል። በዚህ ምክንያት ሁለት አይነት ህግ ነው የወጣው። ሙሉ በሙሉ ተበትነው የሚገቡ ከሆነ ልክ ሃውንዳይ ኮናን እንደሚያደርገው ማለት ነው የሃይሊ ድርጅት ያው ምንም አይነት ታክስ አይከፍሉም። ግን ሙሉ በሙሉ ተገጣጥሞ ደግሞ የሚገቡ ከሆነ 15% እንዲከፍሉ ተወስኗል። በዚህ ምክንያት እንግዲህ አሁን መኪና እንደሚታወቀው የዚህ አይሲ ኢንጂን መኪና እየገባ ስላልሆነ ጦፏል የኤሌክትሪክ መኪና። በዚህ ምክንያት እንግዲህ ሁለት አይነት ብራንዶች ናቸው ኢትዮጵያ ውስጥ በሰፊው የተሸጡ ያሉት። አንድ ከቻይና የሚመጣ መኪና አለ እዚህ ምስሉ ላይ የምታዩት መኪና ማለት ነው ዶንግፌንግ ይባላል። ምንም አይነት መረጃ የለውም ማለት ኢንተርኔት ላይ የተለያዩ መረጃዎች ልፈልግ የነበር ግን የቻይና መኪና እንደሆነና የቻይና ድርጅት እንደሆነ ነው የሰማሁትኝ ያነበብኩትኝ። ፕራይሱ ያው በጣም ተጋኖ 2.5 ሚሊየን ነው በ45 ኪሎዋት ባትሪ ማለት ነው። ያ ማለት አንድ ፉሊ ቻርጅ ስታደርጉት ፕሮባብሊ ከ250 እስከ 300 ኪሎ ሜትር ነው የሚሄደው። ያ ደግሞ በጣም ትንሽ ነው። ዛሬ እንግዲህ በሰፊው እንድንወያይ የፈለኩት በሰፊው እየተነዳ ያለው ቮልስዋገን ነው። ቮልስዋገን ID4 እና 6 ናቸው እነዚህ መኪኖች። እነዚህ መኪኖች እንግዲህ ኢትዮጵያ ውስጥ የተሸጡ ያሉት ከ5.5 ሚሊዮን እስከ 6 ሚሊዮን ብር ነው የተሸጠ ያለውና መኪኖቹን እንዳየዋቸው ብዙዎቹ የሚመጡት ከቻይና ነው። በአሁን ሰዓት ቮልስዋገን ID4 እና ID6 ከቻይና ገበያ ላይ ከ 25000 እስከ 35000 ዩሮ ነው ገበያ ላይ ቀረበው። ስለዚህ የከፍተኛው 35000 ብለን እንኳን እንይዘው ያው 15% ወደ 5250 ዩሮ አካባቢ ይሆናል። ያው ሲደመር ወደ 40250 ዩሮ ይሆናል። ማስጫኛ 2000 ዩሮ እንኳን ብታደርጉት 42000 እንደው አንዳንድ ነገሮች እንደው ብለን እንደው 45000 እንኳን እናስገባው። አሁን 6 ሚሊዮን ብር በባንክ 90000 ዩሮ ነው። እዚህ ጋር እንደደመር ነው ወደ 45000 ዩሮ አካባቢ ነው ሙሉ በሙሉ መኪናው የሚጨርሰውና ኦልሞስት ግማሹ 45000 ዩሮ አካባቢ ያ ማለት 3 ሚሊዮን ብር አካባቢ ነው የሚያተርፉት። 3 ሚሊዮን ብር አምጥተውት 3 ሚሊዮን ብር ነው የሚያተርፉት። በጣም ነው የሚደንቀኝ እውነቱን ለመናገር ይሄ ነገር። እንደውም አንድ ልጅ ሲያወራ የሰማሁት ታክሱ ከመቀነሱ በፊት እንደውም ካሁን ይቀንስ ነበር ብሎ ሲያብራራ ሰምቻለሁ። ያ ማለት 4 ሚሊዮን ብር እየተሸጠ ነበር መንግስት ይሄንን ታክስ የታክስ ቅነሳ ከመአድረጉ በፊት 100% በሚቀረጥበት ሰዓት 4 ሚሊዮን ብር ነበር። ነገር ግን አሁን ታክሱ ሲነሳ 6 ሚሊዮን ብር ገብቷል። የኛ ሀገር ማርኬት እንግዲህ ያው እንደምታዩት ነውና ኦልሞስት ግማሽ በግማሽ ነው የሚያተርፉት። 3 ሚሊዮን ብር አምጥተው 3 ሚሊዮን ብር ነው የሚያተርፉትና በዚህ ምክንያት እንግዲህ ያው እንደምታውቁት ገበያው ወይ ደግሞ ህብረተሰቡ እንደፈለገው እንዳይገዛ ሆኗል። ያው እኛ ሀገር ገና ነው ኤሌክትሪክ ካር ኢንፍራስትራክቸር ገና አልተገነባም። ቻርጂንግ ስቴሽኖች የሉም። ስፔር ፓርትስ ኦልሞስት ነን ነው የለም ማለት ይቻላል። እንደዚህ ሆኖ በጣም ካለው ፍላጎት አንጻር ህብረተሰቡ ነዳጅ በጣም ስለተወደደና ካለው ወደፊት ይሄ ነገር ያው ኤሌክትሪክ መኪና ብቻ ይሆናል ከሚል ስጋት አንጻር ህብረተሰቡ ኤሌክትሪክ መኪና መንዳት ይፈልጋል። ነገር ግን እንደሚፈልገው እየቀረበለት ያለ አይደለም። መንግስት ታክሱንም ቢያነሳ ያው
ታክሱን ዳልተነሳ አድርገው ነው ይሸጡ የሚገኙት። እንደምታውቁት ሰሞኑን ሰምታችሁ ሊሆን ይችላል የሱዙኪ መኪና በጣም በሰፊኝ ሀገር አለ። ሶስት አይነት ናቸው እኛ ሀገር ያሉት ሱዙኪ መኪኖች፣ ሴሌሮ የሚባል አለ፣ ስዊፍት እና ዲዛይር የሚባል በሶስት ብራንድ ነው ያለው። ዲዛይር የሚባለው እስከ 2.8 ሚሊዮን ብር በአንድ ወቅት ተሽጦ ነበር። ነገር ግን አሁን ሙሉ በሙሉ ማለት ይቻላል ስሙ ጠፍቷል። ሰው የተለያየ ነገር ይላል። ለምሳሌ በሰፊው የሚነሳው የትራንስሚሽኑ ጉዳይ ነው። ትራንስሚሽኑ 40 ኪሎ ሜትር ከተነዳ በኋላ ሙሉ በሙሉ ካልተቀየረ አይሰራም የሚል ነገር አለ። እንደዚሁም ለምሳሌ ፊውል ታንከሩ በብረት አለው ወይ ደግሞ በአልሙኒየም አለው አይደለም የተሰራው፣ ሙሉ በሙሉ ማይካ ነው። እንደዚሁም የተለያዩ ቻሲሱንም እንደዚሁ የቦዲ ፓርቶች የተለያዩ ቦዲ ፓርቶቹም እቃዎቹ ጠንካራ አይደሉም። በዚህ ምክንያት እንግዲህ ብዙ ነገር እየተባለ ነው፣ ብዙ ነገር እየተወራ ነው። በዚህም አማካኝነት ህብረተሰቡ አልገዛም ስላለ አሁን እስከ 1 ሚሊዮን ብር በላይ ቀንሶ እየተሸጠ ይገኛል። አሁንም ህብረተሰቡ ያው እየገዛ አይደለም። አሁን ሰው የሚፈልገው እንደነገርኳችሁ ርካሽ የሆኑ የኤሌክትሪክ መኪናዎች ነው። ይቻላል ርካሽ መኪና ማለት በአውሮፓ ዋጋ ህብረተሰቡ ወይ ደግሞ ነጋዴው የዚህን ያህል ስግብግብ ባይሆን ትንሽ እየተርፈ ቢፈልግ ጥሩ ጥሩ መኪኖች አስገብቶ ከ2 እስከ 3 ሚሊዮን ብር ባለው ሬንጅ ጥሩ መኪና መሸጥ ይቻላል። ለምሳሌ አሁን ሴቻር ቶዮታ ለቻይና የተመረተ የኤሌክትሪክ መኪና አለው። ያ መኪና አሁን እኛ ሀገር መጥቷል 4 ሚሊዮን ነው የተሸጠ ያለው። ቻይና ላይ ግን 2 ሚሊዮን ብር ነው ላይ ከዛም ያነሰ ነው የተሸጠ ያለውና ለምን እንደሆነ ባይገባኝም እኛ ሀገር ያሉ ነጋዴዎች ግማሽ በግማሽ ካላተረፉ አንድ ነገር አይሸጡ። በዚህ ምክንያት እንግዲህ በጣም የትራንስፖርት ጉዳይ ችግር ውስጥ ገብቷል። ያው የተሸጡት መኪኖች እንደነገርኳችሁ ችግሮች እየገጠሟቸው ስለሚገኙ የገዙ ሰዎች ለመሸጥ ያው ሪሴል ቫልዩ በጣም ስለወረደባቸውና ሊገዙ ያሰቡ ሰዎች ደግሞ ያው ባለው የመኪና ለመኖር እንደዚሁም አዲስ ተብሎ የገቡ መኪኖች ደግሞ ያለባቸው ፎልቶች ህብረተሰቡ ውስጥ ላይ ስለገቡ በዚህ ስጋት ወደ ኤሌክትሪክ ህብረተሰቡ ቢያደላም ኤሌክትሪክ መኪና በአሁን ሰዓት ያው በጣም አይቀመስም ዋጋውና አይ ዶንት ኖ እንግዲህ ወደፊት መንግስት ይሄን ነገር ተቆጣጥሮ በትክክል ያሰጣቸዋል የሚል ነገር ይኖራል፣ ግን አይመስለኝም። ለማንኛውም ID4 ID6 ያው ምንም አይሉም። ብዙም ቮልስዋገን ኤሌክትሪክ ላይ ፌመስ አይደለም። እንዳጋጣሚ ሆኖ እኛ ሀገር እንግዲህ በሰፊው የተነዱ ያሉ መኪኖች እነሱ ናቸው። ቴስላ ይቻላል አልፎ አልፎ፣ ግን ቴስላ እስከ 10 ሚሊዮን ብር 12 ሚሊዮን ብር እየተሸጠ ይገኛል። ሞዴል ዋይ ማለት ነው which is በጣም በጣም ኤክስፔንሲቭ። ሌላ እንግዲህ የሼቭሮሌት ቦልትም የለም አላየውም። እንዲሁም የተለያዩ ጥሩ ጥሩ ኤሌክትሪክ መኪናዎች ለምሳሌ BYD የቻይና ካምፓኒ እንግዲህ ታዋቂ ከቴስላ ቀጥሎ ታዋቂ የሚባለው እነሱኛ ሀገር የሉም። ግን ቮልቮ የጀመራቸው ፖልስታር ቮልቮ የሚያመርታቸው ፖልስታር 2 እኛ ሀገር በገበያ ደረጃቻቸው አለው። ያው በጣም ውድ ናቸው፣ እስከ 6 ሚሊዮን ብር ከዛም በላይ ነው እየተጠሩ ያሉት። ያው ህብረተሰቡ አብዛኛው ኢትዮጵያ የሚችለው ዋጋ አይደለም። ለማንኛውም በሚገርም ሁኔታ ብዙ አይነት ኤሌክትሪክ ካሮች እየገቡ ይገኛሉ። አይ ሆፕ ዋጋቸውን መንግስት ይቆጣጥራል ብዬ ነው ተስፋ የማደርገው፣ ያው እንደ አይሲ ኢንጂን አይነት ችግር እንዳይፈጠር ማለት ነው። እንግዲህ እኔ ዛሬ ያው በኤሌክትሪክ መኪና ዙሪያ ላይ ይሄንን ነው ላወያያችሁ የመጣሁት። እናንተስ ኢትዮጵያ እንዴት ነው ለኤሌክትሪክ ካር ይመቻሉ ያስፈልጊ ነው የሚለውን ነው ወይበት፣ የምትወዱት ብራንድም ካለ ጻፉልኝ እንወያይበት። አዲስ ወጥቶችንን ሼር ላይክ ሰብስክራይብ አድርጉን። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።